ተመልሰመትናል ተመልካቾቻችን በቆይታችን በተለይ ምግዲ በቅድሚያ መንስቶ በማን ያሸንፋል ጨዋታዎች ግምት ለዓለም ዋንጫ ማጣሪያ ጨዋታዎች እየተደረጉ ነው በትላንትናው ዕለት የኢትዮጵያ ብሔራዊ ቡድን እንደዚሁ ጨዋታውንም አድርጓል ከጋና ጋር ወደ በኋላ ላይ በስፋት እንመለከተዋለን በቀጥታ መናልፎ እንግዲ ፈይሰል በማን ያሸንፋል ጨዋታዎች ግምት በኢንተርናሽናል ጨዋታዎች ምክንያት እንግዲ የሊግ ጨዋታዎች አይኖሩም ለዛሬም እንግዲኛ በሀገራት ጨዋታዎች ላይ እንደነ ስፔን ከስዊድን የመሳሰሉ ትላልቅ ጨዋታዎች አሉ እስቲ በማን ያሸንፋል ጨዋታዎች እና ማን በማነሽንፋል ጨዋታዎች ግምት እንግዲህ አራት ጨዋታዎች ለዛሬ ይመረጣናል በተለይም በአውሮፓ ዞን የሚጠበቁ በጣም ወሳኝ የሚባሉ የዓለም ዋንጫ የማለፍ ትኬት መቁረጥ የሚችሉ ጨዋታዎች አሉ። በዚህ መሰረት ስፔን ከስዊድን እሁድ ምሽት 4:45 የሚያደርጉት ጨዋታ ከዚህ በዘለለ ደግሞ ፖርቱጋል ከሰርቢያ በተመሳሳይ እሁድ ምሽት 4:45 የሚከወነው ጨዋታ የግምታችን አንድ አካል ነው። ወደ ደቡብ አሜሪካ የሀገራት የማጣሪያ ጨዋታም سنልፈም እዚሁ ጋር ደግሞ ምናነሳው ኡራጋይ ከአርጀንቲና ቅዳሜ ለሊት 8:30 ላይ የሚያደርጉት ጨዋታም ተጠባቂነቱ ይያይላል ማለት ነው። በቅድሚያ ግን ምናነሳው ስዊድን ከስፔን የሚያደርጉት የዓለም ዋንጫ የአውሮፓ ዞን የማጣሪያ ጨዋታ ነው። በተለይ ሁለቱ ሀገራት አንገት ለአንገት ተናንቀው በመድባቸው የተመለከተናቸው እንገኛለን። በዚህ ጨዋታ ምናልባት ማሸነፍ የሚችል ሀገርም በበላይነት ምድቡን በማጠናቀቅ ወደ ዓለም ዋንጫው ትኬቱን መቁረጡን ያረጋግጣል ማለት ነው። እስካሁን እንግዲህ በአውሮፓ ዞን ጀርመንና ዴንማርክ ብቻ ናቸው ወደ ዓለም ዋንጫ ማለፋቸውን ያረጋግጡት። ሌሎች 8 ሀገራት የከፊታችን እሁድ አንስቶ እንዲሁ እስከ ከፊታችን ቅዳሜ ነው የሚደረጉ ጨዋታዎች እየተጠበቃሉ ማለት ነው። እኛም በዛሬ ግምታችን ስፔን ከስዊድን በሚያደርጉት ጨዋታ ግምታችን አንሳ ፊሽ ሐሳቦችን አስመልክተን በዚህ ምድብ እንግዲህ በተለይ የስፔን የስዊድን ብሔራዊ ቡድን ባልተበቀ መልኩ ምድቡንም እንደዚሁ የመራ ይገኛል። የስፔን ብሔራዊ ቡድን በተለይ በአንዳንዴ ብሔራዊ ቡድኖች የክለቦቻቸው ነጸብራቅ ናቸው ብለን ማንሳት እንችላለን። ባለፉት ተከታታይ ጨዋታዎች ስንመለከት እንግዲህ በተለይ ከዚህ በፊት የነበረው ስብስብ እንደምናስታውሰው ከ2008 እስከ 2012 የነበረው የዓለምን ክብረ ወሰኖች እንደምን ያለ ዋንጫዎችንም ትላልቅ ዋንጫዎችንም ያነሳ ቡድን እናስተውሳለን። በነጃቪ ኢኒየስታ ፈርናንዶ ቶሬዝ እንዲሁ ደግሞ ፑየል ፒኬንም የመሳሰሉት ማንሳት ይችላል ሰርጂዮ ቡስኬትን ጨምረ ከዛ ስብስብ ውስጥ አሁን የተወሰኑት ናቸው ያሉትና በተከታታይ ጨዋታዎች ላይ እንደዚሁ ድካሞችን ወይ ደግሞ መቀዛቀዞችንም ተመልክተናል። በአውሮፓ ዋንጫም እንደዚሁ ሳይታሰብ ግን ረጅም ርቀትም እንደዚሁ መጓዝ ችሏል። ሌላው በየክለቦቻቸው ነጸብራቅ ነው ስንል የባርሴሎናና የሪያል ማድሪድ መዳከም የስፔን ብሔራዊ ቡድንም እንደዚሁ አዳክሞታል ብዬ አስባለሁ። ና በዚህ ረገድ ግን የሊዩስ ኤንሪኬ ቡድን በተለይ ጣሊያንን የ36 ጨዋታ ያለመሸነፍ ሪከርድንም ባሳለፍነው ጊዜ መርታቱ በኔሽንስ ሊግ ላይም እናስታውሳለን። ሆኖም ግን ይህ ቡድን በአጫወት ዘይቤውና በፍልስፍናውም የተሻለ ነገር በሜዳ ላይ ያስመለክተን ይገኛል። ስዊድንም እንግዲህ እንደ አሌክዛንደር አይዛክ በትውልድ ኤርትራዊ ተጫዋቹንም ጨምሮ እንግዲህ በተለይ በርካታ ወጣትና እንደ ወጣት ተጫዋች ኦዲጋር ደልኩ ወደ ኖርዌይ መጥቼ ነበር ወጣት ተጫዋቾችንም ያያዘ ነውና ከዚህ ረገድ ጠንካራ ፉክክር ይሆናል። እኔ አሸናፊነቱን ለስፔን ሰጥቻለሁ። እኔም ፊሾ ተመሳሳይ ሐሳብ ነው እዚህ ጋር ያለኝ። በነገራችን ላይ ስፔን ብሔራዊ ቡድን የለውጥና የሽግግር ሂደቱን በሁለት ውድድሮች የተመለከተን ይመስለኛል። በያዝነው አመት የዩፋ ኔሽን ሊግ የፍጻሜ ተፋላሚ ነበር። በአውሮፓ ዋንጫም እስከ ግማሽ ፍጻሜ ሄደበት ሂደት የሊዩስ ኤንሪኬን ቡድን ምን ያህል እያደገ እንደመጣ ያሳየናል። በተለይ ይሄ ቡድን ከ2008 እስከ 2012 በዓለም ጭምር ገናና የነበረ ትልልቅ ዋንጫዎችን ያሳካ የአውሮፓ የዓለም ዋንጫን ያሸነፈ ቡድን ነበር። ከዛ በኋላ በነበሩት ሂደቶች እንግዲህ መሻሻልን አሳይቷል። በአለም ዋንጫ መሳተፍም ከአውሮፓ ሀገራት እንግዲህ የላቀ ታሪክ ባለቤት ነው። ከ1974 በኋላ በነበሩ የአለም ዋንጫዎች እንግዲህ ለ11 ያህል ጊዜያት መሳተፍ ችሏል። ተከታታይ ጊዜ ማለት ነው ትኬት መቁረጥ ችሏል። በዚህም አመት ይህንን እድል ያጧል ብዬ አላስብም። እርግጥ የስዊድን ብሔራዊ ቡድን በጣም ጠንካራ የመከላከል አቅምን የሚተገብር ነው። ሁለቱ ሀገራት እንደምናስታውሰው በአውሮፓ ዋንጫው ተገናኝተው እንግዲህ ባዶ ለባዶ ጨዋታቸውን ያጠናቀቁበት መንገድ እናስታውሳለን። ቢሆንም ግን ስፔን በሜዳው የምታደርገው ጨዋታ የፊታችን እሁድ አሸናፊ ነቱን ተላብሳ ለዳመሳሳይነት ስለሆነ እኮ ነው። እኔ ኦሬዲ ምንም ተቃውሞ የለም ማለት ወደ ቀጣይ ምናልፍ ወደ ዓለም ዋንጫ ታልፋለች ብዬ አስባለሁ። ፖርቱጋል ከሰርቢያ በጣም ትልቅና ተጠባቂ ጨዋታ ነው። ፖርቱጋል ሁሌ ፖርቱጋልን ስናነሳ አንድ ምናነሳው ትልቅ ተጫዋች አለ። ይሄ ኮከብ የማንቸስተር ዩናይትዱ ክርስቲያኖ ሮናልዶ ነው። 115 ግቦች አስቆጥሯል። በተለይ በኢንተርናሽናል ውድድሮችም በርካታ ግቦች የማስቆጠር ክብረ ወሰንን አሁንም በስሙ ይዞ የሚገኝ ተጫዋች ነው። ፖርቱጋል ግን ከክርስቲያኖ ሮናልዶን በተጨማሪ ሌሎች ኳክብትን በስብስቡ ያዘች በጣም ታላቅ አውሮፓ ሀገር ነው። እቺም ተመልክተናል። አሁን ግን በሱ ጫንቃ ላይ ነው ያለችው። ትክክል ነው። እሱ ቢሆንም ኖርማል ለሌሎች ተጨማሪ ተጫዋቾችን ቡሩኑን መታደግ ይችላል። እና በርናርዶ ሲልቫን ማንሳት ይችላል። ሮበን ዲያዝ አለ። አንድሬ ሲልቫ እናነሳለን። በጣም በርካታ እነ ብሩኖ ፈርናንዴዝም የዚህ ቡድን አካል ነው። ብሩኖ ፈርናንዴዝ በተለይ ብዙዎች ከዩናይትድ ጋር ባለው ፐርፎርማንስ ላይ ስትመለከተውና ወደ ቡድን ስታመጣው በዛ መልኩ አይተም፣ ግን ተከታታይ ከአውሮፓ ዋንጫ በኋላም እንደዚሁ ጥሩ የሚባል እንቅስቃሴዎችን ሲያደርግ ነበር። አሁን በዚህ ጨዋታም እንግዲህ ወደ ግምቶችን እያስቀመጥን ነው። ያው በተለይ ክርስቲያኖ ሮናልዶ በአውሮፓ ሻምፒዮንስ
ቻምፒየንስ ሊግና በሀገሩ ማሊ መለያ ላይ አራዲስና በርካታ ታሪኮችን እየጻፈ እየገሰገሰ ይገኛልና አሁንስ በዚህ ጨዋታ ውስጥ ምን አይነት ታሪኮችን ይጽፋል የሚለው እንግዲህ ተጠባቂ ነው። እኔ ግምቴ አሁንም ወደ ፖርቱጋል ነው። እኔም ተመሳሳይ ፖርቱጋልን አስባለሁ። በሜዳው የምታረገው ጨዋታ በጣም ትልቅ ስኬት የተጎናጸፈች በ2021 በኋላ በሜዳው በፈረንሳይ ብቻ የተሸነፈች መሆኑን ተከትሎ ለፖርቱጋል ግምቱን ሰጠው። የመጨረሻ ጨዋታችን ነው የምንመለከተው። ኡራጋይ ከአርጀንቲና ቅዳሜ ሌሊት 8 ሰዓት ተኩል ላይ ይደረጋል። ኡራጋይ የቀድሞ ስብስቧን እንግዲህ አሁንም ያልተካች ይሄ ያልታደሰ ብሔራዊ ቡድን ይዛ የቀጠለች ሀገር እንደሆነች ነው የተመለከትን ያለ ነው። አሁንም ድረስ የነ ሉዊስ ስዋሬዝ የኤዲሰን ካቫኒ ጥገኛ ናት። ይህ ብሔራዊ ቡድን አዳዲስ ትውልዶችን እያፈራ አይገኝም። አሁንም እነሱን ተስፋ እያደረገ ነው የሚገኙ። ይህ ደግሞ በዓለም ዋንጫ የማጣሪያ ውድድሮች ላይ ጎርቶታል። በምድቡ አምስተኛ ደረጃ ተከላካይ ላይ ዲያጎ ጎዲን ነው እስካሁን በጣም አስገራሚ ነው። አሰልጣኙም ታባሬዝም እኮ በጣም አንጋፋው ረጅም ዓመታት ያስቆጠሩ ትልልቅ የዓለም ዋንጫ ውድድሮችን የመሩ ናቸው። ቢሆንም ግን በዚህ ጨዋታ ሁንም ያው አንዳንድ ቶቴል ዘ ትሩዝ ልል ነበር እና ከጀርመኑ ከደቡብ አፍሪካው ዓለም ዋንጫ ማጣሪያ ወይ የዓለም ዋንጫ ጨዋታ በኋላ በተለይ ከጋና ጋር የነበረው ኢንሲደንት አስታውሳለሁ። እንደ ማንኛውም አፍሪካዊ በተለይ ሉዊስ ስዋሬዝ ያንን ገድል ሰርቶ ቡድኑን ከፍ ያደረገበት ሂደት አለ። ግን እንደ አፍሪካዊ ደግሞ ስትመለከተው ለኡራጋይ ብሔራዊ ቡድን ከዛን ጊዜ ጀምሮ በጣም ጥሩ የማይባል ጥላቻ ነው ያለኝ። አሁን ግን ይሄ ጥላቻ የአፍሪካዊ ሰዎች ያላቸው ስሜት ነው፣ ምንም ክርክር የለውም። በተለይ እኔ ያው ቶታሊ አሁን ብትጠይቀኝም ራሱ በዚህ ጨዋታ ላይ የተሻለ እንኳን ቢሆን ከቦሊቪያ ጋር ቢሆን ቦሊቪያ ብታሸንፍ የተሻለ ብዬ ላንሳለች። ስለዚህ በዚህ ጨዋታ አርጀንቲና ታሸንፋለች ብለን ግምት የምትሰጠው? አዎ፣ እኔም በተመሳሳይ ለአርጀንቲና ግምቴን እሰጣለሁ። ተሸንፋለች የጨዋታዎች ግምት የዓለም ዋንጫ ማጣሪያ ጨዋታዎችን ከደቡብ አሜሪካ እንዲሁም ደግሞ ከአውሮፓ የተገኙትን ማነሳን ተመልሰን እንመጣለን። አብራችሁን ቆዩ።